ሰላም ጤና ይስጥልኝ። ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? በዛሬ ቪዲዮ ደግሞ የምናየው ስለ ታይፕስ ኦፍ ፕሮባቢሊቲ ወይም ከፕሮባቢሊቲ እና ፕሮባቢሊቲ ዲስትሪቢዩሽን ክፍል ሁለትን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ፕሮባቢሊቲ ኤንድ ፕሮባቢሊቲ ዲስትሪቢዩሽን ይሄ ክፍል ሁለት ይሆናል። እዚህ ጋር ነበር በባለፈው ያቆምነው። ባይ ዘ ወይ ያላያችኋቸው ቪዲዮዎች ካሉ ከስር ሊንክ እናስቀምጥላችሁ ማየት ቻላችሁ፣ ወይም ውስጥ ገብታችሁ ዩቲዩብ ቻናሉ ላይ ማግኘት ቻላችሁ ማለት ነው። ታይፕስ ኦፍ ፕሮባቢሊቲ አይተን ነበር ይሄን ያቆም ነው። ኦብጀክቲቭ እና ሰብጀክቲቭ ብለን እንከፍላቸዋለን። ኦብጀክቲቭ ፕሮባቢሊቲ ደግሞ ክላሲካል ፕሮባቢሊቲ ወይም ቴዎሬቲካል ፕሮባቢሊቲ ተብሎ ይከፈል እና ሪሌቲቭ ፍሪኩዌንሲ ፕሮባቢሊቲ ወይም ኢምፔሪካል ፕሮባቢሊቲ ይባላል ማለት ነው። ክላሲካል ፕሮባቢሊቲ ሌላ ስሙ ቴዎሬቲካል ፕሮባቢሊቲ ይባላል። ሪሌቲቭ ፍሪኩዌንሲ ፕሮባቢሊቲ ደግሞ ሌላ ስሙ ኢምፔሪካል ፕሮባቢሊቲ ወይም ደግሞ ስታቲስቲካል ፕሮባቢሊቲ በመባል ይታወቃል ማለት ነው። ስለዚህ እነዚህን ነው የምናያቸው ማለት ነው። ሶ ክላሲካል ፕሮባቢሊቲ ወይም ቴዎሬቲካል ፕሮባቢሊቲ በምናይበት ጊዜ ኢፍ ዜር አር ኤን ኢኳሊ ላይክሊ ፖሲቢሊቲስ ኦፍ ዊች ዋን መስት ኦከር ኤንድ ኤም አር ሪጋርድድ አስ ፋቨሪየብል or as success, then the probability of success is m over n. እያወራን ያለው ምንድን ነው? n equally likely possibility ቢሰጠን n ማለት ለምሳሌ 10 ቢሆን 10ሩም እኩል የመከሰት እድላቸው እኩል ነው ማለት ነው። አንድ የመሆን፣ ሁለት የመሆን፣ 3 10 8 9 የመሆን እድሉ አንድ እኩል ነው ማለት ነው። ስለዚህ እንደዚህ አይነት probability ከተሰጠን ግን ከn ውስጥ ግን አንዱ የመፈጠር እድል ካለው ኤም ደግሞ ፋቨሬብል ነው ብለን ብናስበው ወይም ሰክሰስ የመፈጠር እድል ያለው አካል ወይም ኢቨንት ነው ብለን ኤምን ካሰብ፣ ስለዚህ ኤም ሲካፈል ለኤን እናደርገዋለን ማለት ለቶታሉ ማለት ነው። ስለዚህ 10 ከሆነ ኤን፣ ኤም ደግሞ እኩል ከሆነ ፕሮባቢሊቲያቸው እና አንዱ የሚፈጠር ከሆነ ለምሳሌ ኤም ኦቨር ኤን ማለት አንዱ ኦቨር 10 ሊሆን ይችላል ማለት ነው። ስለዚህ ፋቨሬብል ኦፍ ሰክሰስ ሰክሰስን የመፈለግ እድል ምን ያህል ነው የሚለውን የምናየው። ስለዚህ ሁለቱ ጥሩ ኮንሴፕቶች አሉ። ኢኳሊ ላይክሊ ፖሲቢሊቲ የሚለው መረሳት የለበትም። ሁለተኛው ደግሞ አውትካሙን ነው ኳልኩሌት የምናደርገው ማለት ነው። ስለዚህ ይህን ኤግዛምፕል ብናይ ኢፍ ዊ ሮል ዳይ፣ ዳይ ማለት ስድስት ጎን ያለው እንደ ካርቶን አይነት ነገር ነው። ስለዚህ ዳይ ስድስት ጎን ያለው ሮል ወደ ዳዩን ሮል ብናደርገው ዋት ዘ ፕሮባቢሊቲ ኦፍ ፎር ካሚንግ አፕ፣ አራት የመምጣት እድሏ ምን ያህል ነው ነው። ስለዚህ አውትካማችን ስንት ነው? ስድስት ነው የሚሆነው። እንዳይ ያልኩት አካል ስድስት ጎን አለው። ስለዚህ ከስድስቱ አንዱ የመፈጠር እድሉ ስድስት ጎን አለው፣ ስድስት አውትካም አለን ማለት ነው። ግን እየተነገረን ያለ ከስድስቱ ውስጥ አራት የመምጣት እድሉ ነው። እዚህ ጋር አራት ስለመጣ አራት ወደ ስድስት እናደርጋለን ማለት አይደለም። ስለዚህ አራት ከስድስቱ ጎን አራተኛዋ ጎን የመምጣት እድሉ ስንት ነው ነው። ስለዚህ እያንዳንዳቸው ደግሞ እኩል ፕሮባቢሊቲ ነው ያላቸው። አራት የመምጣት እድሏ ሶስት የመምጣት እድሏ እኩል ናቸው። ስለዚህ አራት የመምጣት እድሏ ከሌሎቹ ጋር እኩል ከሆነ አንድ ጊዜ ነው የመምጣት እድል ያላት። ስለዚህ አንድ ኦቨር ስድስት ዋን ኦቨር ሲክስ ይሆናል ማለት ነው። ስለዚህ ቶታል ወይ ስንት ነው ስካልነ አንድ ሁለት ሶስት አራት አምስት ስድስት የምኑ ነው ስፔስ ነው ሳምፕል ስፔስ ኢች ኢዝ ኢኳሊ ላይክሊ፣ እያንዳንዱ ነገር እኩል የመፈጠር አንድ የመምጣት እድሏ አንዴ ነው፣ ስድስት የመምጣት እድሏ አንዴ ነው፣ አራት የመምጣት እድሏ አንዴ ነው። ስለዚህ ዚስ ኬስ ኤም ስንት ነው? አንድ ነው ማለት ነው። ኤን ኢዝ ኢኳል ቱ 6 ነው ማለት ነው። ሶ ዘ ፕሮባቢሊቲ ኢዝ 1 ኦቨር 6 0.16 ይሆናል ማለት ነው። ስለዚህ እንደዚህ አይነት ኮንሴፕት ሲኖረን ፕሮባቢሊቲ ኦፍ ኢ ኢዝ ኢኳል ቱ ነምበር ኦፍ አውትካምስ ኢን ኢቨንት ቶታል ነምበር ኦፍ አውትካምስ ኢን ሳምፕል ስፔስ። ሳምፕል ስፔሱ ጋር ቶታል ነምበር ኦፍ አውትካምስ ስንት ነው? 6። ነምበር ኦፍ አውትካምስ ስንት ነው? አንዴ ነው የሚፈጠር እድሉ። ስለዚህ አንድ ሲከፈል ለ6 ብለን በዚህ ቀመርም ኳልኩሌት ማድረግ እንችላለን ማለት ነው። ዚስ ኢዝ ክላሲካል ኦር ቴዎሬቲካል ፕሮባቢሊቲ በሚባል ይታወቃል። ሌላ ሁለተኛ ኤግዛምፕል በክላሲካል ስናይ አናዘር ኢኳሊ ላይክሊ ሴቲንግ ኢዝ ቶዚንግ ኦፍ ኮይን፣ ኮይንን ሳንቲምን ወደ ላይ ቶዝ ማድረግ፣ ከዛ ሄድ ነው የመጣው ቴል ነው የሚለው ማያውቅ ማለት። ስለዚህ ሳንቲምን ወደ ላይ ብንወረወረው ስንት እድል ነው ያለው? ሁለት፣ ወይ ቴል ወይ ሄድ ነው። ስለዚህ ፕሮባቢሊቲ ኦፍ ሄድ 50% ነው፣ ፕሮባቢሊቲ ኦፍ ቴል 50% ነው ይታወቃል። ስለዚህ ፕሮባቢሊቲ ኦፍ ሄድ ስንት ነው የሚሆነው? 0.5 ነው። ፕሮባቢሊቲ ኦፍ ቴል 0.5፣ ሁለቱን ስንደምራቸው አንድ ነው የሚመጣው። ስለዚህ እንደዚህ አይነት ነገሮችን ለመስራት ይጠቅመናል ማለት። ሁለተኛውና በጣም
በደንብ የምንጠቀምበት ሪሌቲቭ ፍሪኩዌንሲ ፕሮባቢሊቲ ነው። ሪሌቲቭ ፍሪኩዌንሲ ፕሮባቢሊቲ ማለት ደግሞ ቤዝድ ኦን ፍሪኩዌንሲ ነው። ስራው የሚሰራው ቤዝድ ኦን ሪሌቲቭ ፍሪኩዌንሲ ነው ማለት ነው። ስለዚህ ከፊት ካየነው አንጻር በጣም ላርጅ የሆነ ኤን ነው የሚፈጠረው። አምስት ስድስት ምናምን አውትካም ሳይሆን ሜኒ ታይምስ የሚፈጠር ኤን ነው የሚፈጠረው ማለት ነው። ዚስ ኬስ ከኤን ውስጥ ምን ያህል ፍሪኩዌንሲ ተገኘ፣ ምን ያህል ተደጋገመ የሚለውን ኤም እናገኛለን። ስለዚህ ኤም ኦቨር ኤን እናደርጋለን ማለት ነው። ስለዚህ ተመሳሳይ የሆነ ቀመር ነው ያላቸው ብዙ ጊዜ። እንዲሁም ያኛው የመጀመሪያው ክላሲካል ፕሮባቢሊቲ በዚህ በሪሌቲቭ ፍሪኩዌንሲ ፕሮባቢሊቲ ስቲሜት ይደረጋል ማድረግ እንችላለን ማለት ነው። ያኛው ፋይናይት ነው፣ ግን በሪሌቲቭ ፍሪኩዌንሲም ጊዜ ፋይናይት ኢንኮርፖሬት ማድረግ ስለሚችል ስቲሜት ማድረግ እንችላለን። ስለዚህ ኢፍ አ ፕሮሰስ ኢዝ ሪፒትድ ላርጅ ነምበር ኦፍ ታይምስ ብዙ ጊዜ ትሪያሉ ቢደጋገም ኤን ይባላል። ኢፍ ኢቨንት ዊዝ ካራክተሪስቲክስ ኢ ኢቨንት የምንለው ኢ ኦከርስ ኤም ታይም፣ ኢቨንቱ ኤም ታይም ኦከር ቢያደርግ ሪሌቲቭ ፍሪኩዌንሲ ኦፍ ኢ ወይም ኢቨንት ስንት ነው ቢባል ፕሮባቢሊቲ ኦፍ ኢ ኢዝ ኢኳል ቱ ወይም ፕሮባቢሊቲ ኦፍ ኢቨንት ኢዝ ኢኳል ቱ ኤም ኦቨር ኤን። ኤም ማለት ምን ያህል ተደጋገመ የሚለው ነው። ኤን ደግሞ ቶታሉ ነው። ስለዚህ ወይም በዚህ ቀመር ኮርፖሬት ማለት ትችላላችሁ። ፕሮባቢሊቲ ኦፍ ኢቨንት ኢዝ ኢኳል ቱ ፍሪኩዌንሲ ኦፍ ኢቨንት ኢ ኦቨር ቶታል ፍሪኩዌንሲ፣ ኢቨንቱ ፍሪኩዌንሲ ኦቨር ለቶታል ፍሪኩዌንሲ ማለት ነው። ስለዚህ ሁሌም ፕሪቫላንስ ፕሮፖርሽን ኮርፖሬት የምናደርግበት ቀመር ማለት ነው። ስለዚህ ሪሌቲቭ ፍሪኩዌንሲ ፕሮባቢሊቲ ኢፍ ዩ ቶስ ኮይን 100 ታይምስ 100 ጊዜ ሳንቲም ወደ ላይ ቢኖረውር ከዛ ውስጥ 40 ጊዜ ሄድ ቢመጣ ፕሮባቢሊቲ ኦፍ ሄድ ስንት ነው? ስለዚህ ኢቨንቱ ስንት ነው? 40 ነው። ቶታል ፍሪኩዌንሲ ስንት ነው? 100። ስለዚህ ቀመራችን ፍሪኩዌንሲ ኦቨር ለቶታል ፍሪኩዌንሲ ነው። ስለዚህ 40 ሲካፈል ለ100 0.4 ነው። ስለዚህ ሄድ የመምጣት ፕሮባቢሊቲው 0.4 ወይም 40% ነው ማለት ነው። ሲንስ ትሪያልስ ካንኖት ቢ ሪፒትድ ኢንፋይናይት ነምበር ኦፍ ታይምስ፣ ኢንፋይናይት አይሆኑም ትሪያሎቹ፣ የሆነ ገደብ ይኖራቸዋል። ስለዚህ ክላሲካል ፕሮባቢሊቲ ወይም ቴዎሬቲካል ፕሮባቢሊቲ ኦፍን ስቲሜትድ ባይ ኢምፔሪካል ፕሮባቢሊቲ ቤዝድ ኦን ፋይናይት አማውንት ኦፍ ዴታ ነው። ያው ኢምፔሪካል ፕሮባቢሊቲ ማለት ሪሌቲቭ ፍሪኩዌንሲ ፕሮባቢሊቲ እንደማለት ነው። ሶ ለምሳሌ ሌላ ቀመር ብናይ ይሄ ዓመተ ምሕረት ነው። በዚህ ዓመተ ምሕረት ውስጥ ነምበር ኦፍ ሜል ሊቭ በርዝስ ይሄን ያክል ነው። ቶታል ነምበር ኦፍ ሊቭ በርዝስ ይሄን ያክል ነው። ሪሌቲቭ ፍሪኩዌንሲ ኦፍ ሊቭ ሜል በርዝ ፈልጉ ቢባል ሊቭ ሜል በርዝ ይሄኛው ሊቭ ሜል በርዝ ነው። ይሄ ደግሞ ቶታል በርዝ ነው። ስለዚህ ሜሉ ከማን ውስጥ ነው የሚወጣው? ከቶታል ሊቭ በርዝ ነው ማለት። ቶታል ሊቭ በርዝ ማለት ፌሜል ሜል የያዘ ነው፣ ይሄኛው ሜል ነው። ስለዚህ ፍሪኩዌንሲውን አስሉ ቢባል የሜልን ይሄኛው 1927 የሚለውን ሲካፈል 3760 ለሚለው አካፍለን ይሄኛው ይመጣልናል ማለት 0.51 ምናምን የሚለው ይመጣል ማለት። ስለዚህ ስለዚህ ሪሌቲቭ ፍሪኩዌንሲ ኦር ፐርሰንት ኦፍ ሜል ሊቭ በርዝ ቢባል ይሄኛውን ከዚህኛው ማካፈል ይሄኛውን ከዚህኛው ማካፈል ይሄኛውን ከዚህኛው ስናካፍለው እነዚህ ይመጣሉ ማለት ነው። በመቶ ብናባዛው ደግሞ ይሄ ፕሮፖርሽን ነው፣ በመቶ ብናባዛው ደግሞ ፐርሰንት ይሆናል ማለት ነው። ስለዚህ ሌላ ኤግዛምፕል ብንሰጥ በሪሌቲቭ ፍሪኩዌንሲ ፕሮባቢሊቲ 150 ፒፕል አለ እራት ሊበላ የሄደ የታደመ፣ ከ158ቱ 99ቱ ታመሙ። ስለዚህ ፕሮባቢሊቲ ኦፍ ኢልነስ የመታመም ፕሮባቢሊቲ ምን ያህል ነው ቢባል ዘጠና ዘጠኝ ሲካፈል 158 0.63 ወይም 63% ይመጣል ማለት። ስለዚህ ዘ ፕሮባቢሊቲ ኦፍ ኢልነስ ኢቨንት ነው ኦከራንስ ነው። ቶታሉ ደግሞ ቶታል ታይፕ ኦፍ ፍሪኩዌንሲ ደግሞ 158 ነው። ስለዚህ ኦካራንስ ኦፍ ፍሪኩዌንሲ ሲካፈል ለቶታል ፍሪኩዌንሲ አድርገን 63 እናመጣዋለን ማለት ነው። ስለዚህ ይሄ ሪሌቲቭ ፍሪኩዌንሲ ቀመር ነው ማለት ነው። ሌላ ኤግዛምፕል እንስጣችሁ። ለን ብናስብ ሜዲካል ዶክተር ላይዛት 100,000 ፔሽንቶችን አየ፣ ከዛ ውስጥ 50 ሰው ካንሰር ተገኘ። ስለዚህ ዘ ፕሮባቢሊቲ ዛት ፔሽንት አንድ ፔሽንት ካንሰር የመሆን እድሉ ምን ያህል ነው ቢባል ፕሮባቢሊቲው አንድ ሰው ሊታከም ሂዶ ካንሰር የመያዝ እድሉ ስንት ነው ቢባል probability of positive for cancer is 50 አለ እዚህ ጋር ፍሪኩዌንሲ ቶታሉ 100,000 ነው። 50 ሲካፈል 100,000 0.005 ነው። ስለዚህ እዚህ ክሊኒክ ሂዶ ካንሰር የመያዝ እድል ካንሰር አለብህ የመባል እድሉ 0.0005 ነው ማለት ነው። አናዘር ኤግዛምፕል 50 ፒፕል ለምሳሌ አጠቃላይ 50
ሰዎች ቢኖሩ ከሀምሳው 21ዱ ኦ ቢኖራቸው ብለድ ግሩፕ 22ቱ ኤ ቢኖራቸው አምስቱ ቢ ቢኖራቸው ሁለቱ ደግሞ ኤቢ ቢኖራቸው ሴት አፕ ፍሪኩዌንሲ ዲስትሪቢሽን ኤንድ ፋይንድ ዘ ፎሎዊንግ ፕሮባቢሊቲስ። ስለዚህ የፕሮባቢሊቲ ኦፍ ፐርሰናስ ታይፕ ፈልጉ ነው የሚለው። ዘ ፕሮባቢሊቲ ፐርሰን ሀዝ ታይፕ ኤ ኦር ታይፕ ቢ ያ ማለት ኤ ዩኒየን ቢ እንደማለት ነው። A person has neither type A nor type O. A B O me alone fellu gune milo. A person does not have type A type AB blood group. AB ale mone tilu na nezi fellu gune milo. Selezi mejemerya nezihin total 50 andi meta argen nezihin be table frequency acho mesrat. Lemse O 21 allo. A 22 allo frequency mesarale. Kaza demo nezi teteyko tiyake probability mesrat ichala. Selezi beza menged sensara A, B, A, B, O ብለን ታይፑን አገኘን። ፍሪኩዌንሲ ኤ የመሆን እድል 22 ነው። ፍሪኩዌንሲ ኤ ያላቸው 22 ናቸው፣ ቢ ያላቸው 5 ናቸው። ኤ ቢ 2 ነው፣ ኦ 21 ነው። ስንደምሮ 50 ይመጣል። ስለዚህ ጥያቄውን ስንሰራ ፕሮባቢሊቲ ኦፍ ኦ ኦ የመሆን እድል ስንት ነው ስንል 21 ሲካፈል ለቶታል ለ50 ይሆናል 0.42። በፐርሰንት እናስቀምጠው ካልን 42% ይሆናል። ፕሮባቢሊቲ ኦፍ ኤ ኤ የመሆን እድል ኤ የመሆን እድል ስንት ነው ቢባል 22 ሲካፈል ለ50 22 ሲካፈል ለቶታሉ 50 0.44 ነው። ፍሪኩዌንሲ ነው ሪሌቲቭ ፍሪኩዌንሲ ስለሆነ ካልኩሌት ያደርገው ነው። ስለዚህ ሁለቱ ሪሌቲቭ ፍሪኩዌንሲ ናቸው። ይሄ ግን ወደ ሌላ ይሄዳል። ስለምሳሌ ፕሮባቢሊቲ ኦፍ ኤ ኦር ቢ ማለት ደግሞ ይሄ አዲቲቭ ሮል ነው። ፕሮባቢሊቲ ኦፍ ኤ ኦር ቢ ማለት ደግሞ ኢንዲፔንደንት ከሆኑ ኦብዘርቬሽኖቹ ኢንዲፔንደንት ከሆኑ ፕሮባቢሊቲ ኦፍ ኤ ሲደመር ፕሮባቢሊቲ ኦፍ ቢ አድርገን እንሰራለን። ፕሮባቢሊቲ ኦፍ ኤ ስንት ነው? 0.44 ነው ወይም 22 ኦቨር 50 ነው። ፕሮባቢሊቲ ኦፍ ቢ ደግሞ 5 ኦቨር 50 ነው። ስለዚህ 27 ኦቨር 50 ይመጣል ማለት ፕሮባቢሊቲ ኦፍ ኤ ኦቨር ቢ። ስለዚህ ይሄ ምንድን ነው? ኢንዲፔንደንት ከሆኑ ነው። ዲፔንደንት ከሆኑ ማይነስ ኢንተርሴክሽናቸው እንወስድ ነበር። ስለዚህ ሰብጀክቲቭ ፕሮባቢሊቲ እንግዲህ ሁለት አይነት ፕሮባቢሊቲ ያለን ብለናል፣ ሰብጀክቲቭ እና ኦብጀክቲቭ። ኦብጀክቲቭዎች አየን። ሰብጀክቲቭ ስናይ ደግሞ ይሄ ፐርሰናሊስቲክ ቪው ነው። የአንድን ሰው ፐርሰናላዊ ባህሪ ነው የሚያየው። ሪፕሬዘንትስ ዋንስ ዲግሪ ኦፍ ቢሊፍ ኢን ዘ ኦከረንስ ኦፍ አን ኢቨንት። በአንድ ነገር በአንድ ኦከረንስ ላይ የአንድን ሰው ብሊፍ አመለካከት ወይም ሀሳቤን የሚገልጽ ነው ፐርሰናሊስቲክ ማለት። ለምሳሌ ፐርሰናል አሴስመንት ኦፍ ዊች ኢዝ ሞር ኢፌክቲቭ ቱ ፕሮቫይድ ኪዩር። ለምሳሌ አንድ ሰው ሊጠይቅ ይችላል፣ ሞር የትኛው ይሻላል ለመዳን ሊል ይችላል። ለምሳሌ በውሻ በሽታ በውሻ የተነከሰ ሰው በእብድ ውሻ ትራዲሽናል ብሄድ ነው ወይስ ሞደርን ብሄድ ነው ሊድን የሚችለው ሆስፒታል ወይስ በባህል ሐኪም ሊድ ቢል ትገምትና ትራዲሽናል ሞደርን ይሻላል ልንል እንችላለን። ፕሮባቢሊቲው ማ ፐርሰናል አሰስመንት ኦፍ ዊች ስፖርት ቲም ዊል ዊን ማች። ዛሬ ከአርሴናል እና ከማንቸስተር የትኛው ያሸንፋል ተብሎ ቢጠየቅ ይሄ ያሸንፋል እንላለን። ይሄ ፐርሰናል ነው፣ ሰብጀክቲቭ ነው። ስለዚህ ግን አንዳንዴ ይሄ ሰብጀክቲቭ ፕሮባቢሊቲ ዩዝስ ክላሲካል ኦር ሪሌቲቭ ፍሪኩዌንሲ ሜቶድ ሊጠቀም ይችላል። አሰስ ዘ ላይክሊ አኒመል ቅድም ያየናቸው ይሄ ሰብጀክቲቭ ኦብጀክቲቭ ሊጠቀም ይችላል። ክላሲካል ኦር ሪሌቲቭ ፍሪኩዌንሲ ማለት ለምሳሌ አንድ ሰው በሚቀጥሉ 5 ዓመት 90% እርግጠኛ ነኝ የኤች አይ ቪ መድኃኒት ይገኛል ቢል ይሄ ሰው ምን እያለ ነው? በሚቀጥሉ 5 ዓመት የኤች አይ ቪ መድኃኒት የመገኘት እድሉ 95% ነው ወይም 0.95 ነው እያለ ነው ማለት። ይሄ በሌላ አባባል ምን ሆነ? ኦብጀክቲቭ ሆነ ወይም ሪሌቲቭ ፍሪኩዌንሲ ሆነ ማለት ነው። ስለዚህ ምንም እንኳ ሰብጀክቲቭ ቪው ኦፍ ፕሮባቢሊቲ ለዘመናት ስንጠቀመው የኖርነ ቢሆንም አቴንሽን ቢያገኝም ብዙ ጊዜ ሳይንቲስቶች ግን ፉሊ አክሴፕትድ አላደረጉትም ነው የሚለው። ስለዚህ ወደ ሌላው ቶፒክ ወይም ኮንሴፕት ስናይ መጀመሪያ ሁለት ኢቨንት ኤ ኤንድ ቢ የሚባል ኢቨንት ቢኖረን የነዛን ዩኒየን እንዴት እንፈልጋለን፣ ኤ ኤንድ ቢ ኢቨንት ቢኖረን የነዛን ኢንተርሴክሽን እንዴት እንፈልጋለን የሚለውን ኮንሴፕት እንይ። ስለዚህ በዚህኛው ስላይድ ዩኒየን እንይ፣ በዛኛው ኢንተርሴክሽን እንይ እና ዩኒየን ኦፍ ኤ ኤንድ ቢ ኢቨንት ኤ እና የኢቨንት ቢ ዩኒየን ፈልጉ ቢባል ኤ ኤንድ ቢ ማለት ኤ ዩኒየን ቢ ማለት ወይም ኤ ኦር ቢ ወይም ኤ ዩኒየን ቢ እንደማለት። ኤ ዩኒየን ቢ ማለት ደግሞ ምን ማለት ነው? ኢዘር ኤ ሀፕንስ ኦር ቢ ሀፕንስ ኦር ዘይ ቦዝ ሀፕንስ ሳይመልትነስሊ ማለት ነው። ስለዚህ ኤ ዩኒየን ቢ ማለት ማለት ነው ወይም ኤ ይፈጠራል ወይም ቢ ይፈጠራል ወይም ሁለቱ ይፈጠራሉ እንደማለት ነው ኮንሴፕቱ። ስለዚህ ፕሮባቢሊቲ ኦፍ ኤ ኦር ቢ ማለት
probability of A union B እንደ ማለት or na union and no one ስለዚህ let A represent the events that randomly selected newborn is low birth weight A ማለት low birth weight ነው ብለን ብናስብ B ማለት ደግሞ multiple births ነው ብለን ብናስብ the union of A or B ብንባል the union of A ማለት low birth weight ማለት ነው B ማለት multiple births ላይ መምጣት ማለት ስለዚህ the union of A and B is the event that the newborn is either low birth weight or from multiple births or both እንደልኳችሁ ወይም low birth weight ነው ወይም ከmultiple births ላይ መጣ ወይም ከሁለቱ መጣል ማለት ነው A or B ወይም A union B ስንል ቻንሱ ሰፊ ነው ስለዚህ if A and B are two events A and B ሁለት ኢቨንቶች ናቸው ብለን ብናስብ ግን ሁለቱም ኢቨንቶች ዲፔንደንት ሊሆኑ ይችላሉ ብለን ካሰብን ቀመራችን ምንድነው የሚሆነው probability of A union B is equal to probability of A ሲደመር probability of B ካልን በኋላ ማንን ቀንሷል ኢንተርሴክሽኑን ቀንሷል ሲቀነስ probability of A intersection B የሁለቱ የጋራቸውን ቀንሷል ማለት ነው ይሄ ቀመር የማነው ዲፔንደንት ከሆነ ነው ሁለቱ ኢቨንቶች አንዱ በአንዱ የጋራ ሊኖራቸው ይችላል ብለን ካሰብን ግን A and B ግን mutually exclusive event ናቸው ወይም independent ናቸው ከተባልን ግን ወይም እንዳልሆኑ ካወቅን ቀመራችን ይሄ probability of A intersection ሚለው አይኖርም ማለት ስለዚህ probability of A union B is equal to probability of A ሲደመር probability of B ይሆናል ማለት ስለዚህ በሌላ አባባል ጥያቄው independent ነው ወይም mutually exclusive ነው ከተባለ ቀመራችን የA union B ቀመር ይሄ ነው ማለት ነው dependent ካላችሁ ይሄን ቀመር እንጠቀማለን ማለት ስለዚህ ይሄ ቀመር የማን ነው የዩኒየን ኦፍ ቱ ኢቨንት ነው ማለት ነው በሌላ አባባል ዩኒየን ማለት ኮንሴፕቱን አየን ፎርሙላውን አየን ማለት ነው ስለዚህ ኤግዛምፕል ደግሞ እንይ ብለን ኤግዛምፕል ስናይ ለምሳሌ የሆስፒታል ዩኒት 8 ነርስ በአንድ ሆስፒታል ውስጥ 8 ነርስ አለ 5 ፊዚሻን አለ ብለን ብናስብ 7ቱ ነርስ እና 3ቱ ፊዚሻን ሴት ቢሆኑ ስለዚህ ፋይንድ ዘ ፕሮባቢሊቲ ዛት ሰብጀክት ኢዝ ነርስ ኦር ሜል ስለዚህ ነርስ ወይም ሜል የመሆን እድሉን ፈልግ ኦር ነው ፈልግ እየተባለ ነው ስለዚህ ነርስ ኦር ሜል ማለት ነርስ ዩኒየን ሜል ማለት ስለዚህ መጀመሪያ ይሄን እንዲገባን በቴብል እናስቀምጠው በፍሪኩዌንሲ ቴብል ስለዚህ ሜል ፌሜል ቶታል አለ እዚህኛው ደግሞ ፊዚሻን ነርስ ቶታል አለ ፊዚሻን እና ሜል የሆነ ሁለት ነው ፊዚሻን እና ፌሜል ፊዚሻን ሆኖ ፌሜል የሆነ ሶስት ነው ቶታል አምስት ነርስ ሆኖ ግን ወንድ የሆነ አንድ ነው ነርስ ሆኖ ነርስ ሆኖ ሴት የሆነ ሰባት ነው ማለት ነው ስለዚህ ቶታሉ 13 ነው እዚህ ጋር ተቀምጧል ስለዚህ the probability of nurse or male nurse union b nurse union male ነው ፈልጉ የተባለው ስለዚህ ቀመራችን ምንድነው የሚሆነው the probability of nurse ሲደመር the probability of male ሲቀነስ probability of male intersection probability of nurse ያለው ስለዚህ dependent አለ nurse እና male የመሆን እድል ስላለ ቀመሩ ሙሉውን ጻፍ ነው ማለት ነው ግን ምቹዋሊ ኢንዲፔንደንት ቢሆን ነው ይሄ አይኖርም ነበር ኤም ኢንተርሴክሽን ኤን ቢሆን አይኖርም ነበር ስለዚህ ምንድነው የሚሆነው probability of nurse የመሆን እድል ስንት ነው ስንል probability of nurse የመሆን እድል nurse እዚህ ጋር ነው ያለው 1 over አሁን ቶታሉ 13 ነው ታልኳችሁ nurse ሆኖ nurse የመሆን probability ስንት ነው ከተባለ ነርስ ስንት ነው ያለን 8 1 ሲደመር 7 8 ማለት ስለዚህ ነርስ የመሆን እድል 8 ወር 13 ነው ማለት 8 ወር 13 ይሆናል ሲደመር probability of male male የመሆን እድል ስንት ነው ስንል male ደግሞ ስንት ነው 2 ሲደመር 1 3 ነው ማለት ስለዚህ 3 ሲካፈል 13 ይሆናል 3 ሲካፈል 13 ኢንተርሴክሽኑ ደግሞ male ነርስም የሆነ ወንድ የሆነ ነርስ ስንት ነው ስንል ደግሞ ነርስ male የሆነ ስንት ነው አንድ ነው ስለዚህ አንድ ሲካፈል ለ13 እናደርጋለን ሲቀነስ አንድ ሲካፈል ለ13 እናደርጋለን ስለዚህ ሁለቱ 8 ወደ 13 እና 3 ወደ 13 እንደምረው 0.65 መጣ ሲደመር ሁለቱ እንደምር ነው 8 ወደ 13 0.6 እናም ነው 3 ወደ 13 0.23 ነው ሲቀነስ 1 ወደ 13 0.077 ነው አጠቃላይ 0.78 ነው ስለዚህ ሜል ነርስ የመሆን እድል ስንት ነው 0.36 ወይም 76.8% ነው ማለት ነው። ስለዚህ በዚህ ቀመር ይሄ የቀድም ባየነው ፎርሙላ ወይም ዩኒየን
ኮንሴፕቱ ይሄን ይመስላል ማለት ነው። ኢንዲፔንደንት ቢሆን ኖሮ ደግሞ አንቀንሰው ነበር፣ ኢንዲፔንደንት ቢሆን ኖሮ። ስለዚህ አሁን ደግሞ ኢንተርሴክሽን ኦፍ ቱ ኢቨንትስ ነው የምናይ። ቅድም ዩኒየን ኦፍ ቱ ኢቨንት አይተን ነበር። አሁን ደግሞ ኢንተርሴክሽን ኦፍ ቱ ኢቨንት፣ ቱ ኢቨንት ኤ ኤንድ ቢ ነው። ኤ ኢንተርሴክሽን ቢ ማለት ዘ ኢቨንት ዛት ኤ ኤንድ ቢ ሃፕን ሳይመልትነስሊ፣ ኤ እና ቢ ሁለቱም በተመሳሳይ ሰዓት ይከሰታሉ ማለት ነው በኢንተርሴክሽን ጊዜ፣ ወይም ኤ ኤንድ ቢ የጋራ የሆነ ነገር አላቸው ማለት ነው በዚህ ጊዜ ማለት ነው። ስለዚህ ፕሮባቢሊቲ ኦፍ ኤ ኤንድ ቢ ማለት እና ፕሮባቢሊቲ ኦፍ ኤ ኢንተርሴክሽን ቢ ማለት አንድ ነው። ቅድም ኤ ኦር ቢ እና ዩኒየን ተመሳሳይ ነው እና ኤ ኤንድ ቢ እና ኢንተርሴክሽን ተመሳሳይ ነው። ስለዚህ ኢንተርሴክሽን ኦፍ ኤ ኤንድ ቢ ማለት ኢቨንት ዛት አን ኢንፋንት ኢዝ ቦዝ ሎቨርስ ዌት ፍሮም ማት፣ ቅድም ምን ብለናል? ኢንፋንቱ የመጣው በዩኒየን ጊዜ ኢንፋንቱ የመጣው ከሎቨርስ ዌት ነው ወይም ከመልቲፕል በርዝ ነው ወይም ከሁለቱ ነው ብለን ነበር። አሁን ግን የሚሆነው ምንድን ነው? ህፃኑ የመጣው ከምንድን ነው? ከሎቨርስ ዌት እና ከመልቲፕል በርዝ ከሁለቱም ነው ማለት በጋራ ነው። ስለዚህ ሳይመልትነስሊ የሆነ ነገር ነው ኢንተርሴክሽን ሲሆን የምናየው። ስለዚህ ኮንስ ኦፍ ኦል አውትካምስ ዛት አር ኢን ቦዝ ኤ ኤንድ ቢ፣ የሁለቱ የጋራ የሆነ ነገር ነው ኳልኩሌት የሚያደርገው። ሶ እንግዲህ ቱ ኢቨንት ኤ ኤንድ ቢ የሚባሉ ኢቨንቶቹ ዲፔንደንት ከሆኑና እንደ ዩኒየን ሁሉ ቱ ኢቨንቶቹ ኢንዲፔንደንት ሲሆኑ ፎርሙላው ይለያያል። ስለዚህ ዲፔንደንት ናቸው ከተባለ ፕሮባቢሊቲ ኦፍ ኢንተርሴክሽን ቢ ኢኳል ቱ ቀመራችን የሚሆነው ፕሮባቢሊቲ ኦፍ ኤ ታይምስ ፕሮባቢሊቲ ኦፍ ቢ ጊቭን ዛት ኤ ሊሆን ይችላል ማለት ነው። ግን ቱ ኢቨንት ኢንዲፔንደንት ከሆኑ ፕሮባቢሊቲ ኦፍ ኤ ኢንተርሴክሽን ቢ ኢኳል ቱ ፕሮባቢሊቲ ኦፍ ኤ ታይምስ ፕሮባቢሊቲ ኦፍ ቢ ማለት ነው። ስለዚህ ኢንዲፔንደንት ከሆኑ ችን ቀመር ኢንተርሴክሽን ለመፈለግ ችኛውን ቀመር ነው ፈልግ ማለት። በነገራችን ላይ ይሄ ፕሮባቢሊቲ ኦፍ ኤ ታይምስ ፕሮባቢሊቲ ኦፍ ይሄ መልቲፕል ሩል ይባላል። መልቲፕል ሩል ይባላል። በዚህ በዩኒየን ጊዜ ደግሞ እንደምታዩት መደመር ነው። ፕሮባቢሊቲ ኦፍ ኤ ዩኒየን ቢ ማለት ፕሮባቢሊቲ ኦፍ ኤ ሲደመር ፕሮባቢሊቲ ኦፍ ቢ፣ ይሄ ደግሞ አዲቲቭ ሩል ይባላል። ስለዚህ ዩኒየን አዲቲቭ ሩል ይባላል። ኢንተርሴክሽን ደግሞ መልቲፕሊኬሽን ሩል ይጠቀማል ማለት ነው። ስለዚህ ኢንተርሴክሽን ለመፈለግ አሁንም ቀመሩን ይመስላል ኮንሴፕቱንም አይተናል። በተመሳሳይ ሁለቱም የጋራ ሲኖራቸው ወይም በተመሳሳይ ሲከሰቱ እንደማለት ነው። ስለዚህ አሁን ደግሞ ምን እና እንይ ሚቹዋሊ ኤክስክሉሲቭ ኢቨንት ወይም ዲስጆይንት ኢቨንት ማለት ምን ማለት ነው የሚለውን እንይ። ሚቹዋሊ ኤክስክሉሲቭ ኢቨንት ማለት ሁለት ኢቨንት ቢኖረን ኢዋን እና ኢቱ የሚባሉ ኢቨንቶች ቢኖሩና ሁለቱ ኢዋን እና ኢቱ ሚቹዋሊ ኤክስክሉሲቭ ናቸው ከተባለ ምን ማለት ነው? There is no sample point which is common to both events E and 1 ማለት ነው። No sample point which is common. Sample space ማለት ምንድን ነው ያልነው? ሁሉ ነገር የተዘረዘረበት ማለት ነው። ስለዚህ የE1 እና የE2 sample space ቢዘረዘር የጋራ የሆነ ነገር የላቸውም። Mutual exclusive ማለት ሁለቱ different ናቸው ማለት ነው። ስለዚህ ሁለቱ different ከሆኑ የሁለቱ የጋራ ነገር ከሌለ የጋራ ነገሩን ፈልግ ቢባል ዜሮ ነው ማለት ነው። ስለዚህ E intersection E1 intersection E2 ቢባል ዜሮ ነው ማለት ምክንያቱም ሁለቱ የተለያዩ ስለሆኑ የጋራ ነገር ስለሌላቸው ማለት ነው። ስለዚህ ኤ ኢንተርሴክሽን ቢ ቢባል ዜሮ፣ ያ ማለት ይሄና ይሄ የተለያዩ ናቸው ማለት ነው። ሶ ኦኬ ፕሮፐርቲዎችን እና ቤዚክ ፕሮባቢሊቲ ሩሎችን ኔክስት ኮንዲሽናል ፕሮባቢሊቲ ምናምን በኔክስት ፓርት ወይም በክፍል ሶስት ብናይ የተሻለ ነው ማለት ነው። እንግዲህ ውድ አድማጮቻችን ያላያችኋቸው ዩኒቶች ፓርቶች ሊኖሩ ይችላሉ። ሊንኩን ከስር አስቀምጠናል። ሊንኩን ክሊክ አድርጎ በመግባት ማየት ይቻላል። ወይም ቻናሉን ክሊክ አድርጎ በመግባት ዩቲዩብ ከሚለው ውስጥ ገብታችሁ ወይም ቪዲዮስ ከሚለው ውስጥ ገብታችሁ የተለያየ ኮርስ የተለያየ ቪዲዮ ትየሌሌ የሆነ ቪዲዮዎች አሉ። ማየትም ሸር ማድረግ ትችላላችሁ። አዲስ ከሆናችሁ ሰብስክራይብ ማድረግ ትችላላችሁ። አባል ለመሆን እንዲሁም ላይክ ኮመንት ሼር አትርሱ። ስለዚህ ውድ አድማጮቻችን በሚቀጥለው ክፍል ወይም በተለያየ የጤና መረጃ ወደ እናንተ እስክንመጣ በሰላም ቆዩልን።